እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ዛሬ ለየት ባለ ፕሮግራም እንደዚህ ፏ ድምቅ ብለን መተንላችኋል። እንግዲህ ዛሬ ያጥሮፋትስ ማሽን ይውድ በጣም ደስ ይላል። እንግዲህ እስከዛሬ አጥሮፍ ሲዘጋጅ ብዙ ጊዜ እናቶች እና ደግሞ ከጓደኞች ጋር ሆኖ አይደል? ሴቶች ብቻ። ዛሬ ግን ለየት ለማድረግ ስላሰብን እኛም ወንዶችም ገብተንበታልና ለወንዶችም ያዘጋጀነው ጨዋታ አለ አይደል? ለወንዶች ሰላም ለወንዶች። ሰላም፣ እንዴት ናችሁ? ዛሬ እንግዲህ ማርዬ አጥሮፋት ስማሽ ይሄው የነሳያችሁ አይደል? አጥሮፋት ስማሽ ታያል? ያጥሮፋት ስማሽ ለናት እንግዲህ እንደዚህ አምረን ደምቀን ያው እንደምትመለከቱት በአቤል ጥበብ ነው ያሳመረን። በየጊዜው አንድ ቀን ልብስ ነው በነገራችን ላይ በጣም ድንገት ነው አጋጣሚ ያገራ ጉዳይ ፍክስተን ጉዳይ ይዞን ስለነበረ ለማክበር ለተቻውክለን እየተሰራው ግን እንደዛም ሆነ በጣም እናመሰግናለን። አቤል ጥበብ ቆንጆ አድርጎ ነው ይሰራልን በጣም። እና እንግዲህ ዛሬ እናቶቻችንን እህቶቻችንን ጓደኞቻችንን የመጡትን አብረን እዚህ ተብሰብ ብለን ገንፋችንን እንሰራለን እናገናፋለን። ከዛ ደግሞ መረቃትም ደግሞ ይኖረናል እንመረቃለን። ከዛ ያው ይሄ የሴቶች ባህል ስለሆነ ማለት ነው። ወንዶቹን ግን ለምን ይገነጠላሉ? ለምን ብቻቸውን ይሆናሉ? በዚህ ሰዓት እኛን ደግሞ ሊያዝናኑን ፈታ ሊያረጉን ይገባል ብለን ወንዶቹን ደግሞ ሰብሰብ አድርገን አንዳንድ ጨዋታዎችን አጫውተን እናወዳደራቸዋለን ማለት ነው። በጣም ክፉ ናት ያዘጋጀችው ጨዋታዎች ትንሽ ከበድ የሚሉ ናቸው። እንግዲህ እስቲ ስትያቸው ተዝናኑበታላችሁ፣ ቁም ነገር ተወስዱበታላችሁ እናስባለን። ከዛ ውጪ ብዙዎቻችሁ እንደዚህ አይነት ፕሮግራም ሲዘጋጅ ምን ሲል ለምን እንደዚህ ውጪ ተከምተውጡ ነዲያን ብትበሉ ምንም ብላችሁ ሀሳብ ምሰጣላችሁ። ስለሆነት ነዲያን ሳና በላ ሳንረዳ ቀርተን አይደለም ግን እንደዚህ አይነት አነስ ያሉ ፕሮግራሞች ሲደረጉ ቤተሰብ አብሮ ይሰባሰባል፣ አብሮ ይጫወታል። ይሄ ቤተሰብ ፍቅሩ ይጠናከራል እና ትልቁ ነገር ከሚወጣው ነገር በላይ የቤተሰብ ብዙ ጊዜ አሁን ፌስቡክ ላይ ዩቲዩብ ላይ በቃ ቤተሰብ መራራቅ እንደዚህ አይነት ማህበራዊ ህይወት እየቀዘቀዘ መጥቷል እና እንደዚህ አይነት ባህሎችን አብረን ካላጠናከርን አብረን እንደዚህ መተሳሰባችን መቀራረባችን እየቀነሰ ነው የመጣው እና ከዛም አንፃር ትልቅ አስተዋጽኦ ስላላቸው እነኚህና ባህሎች እኛ እናበረታታለን። ሁሉም በየፊናው ስለሚሮጥ አሁን ደግሞ አንዳንዴ ደግሞ እንደዚህ ፕሮግራም ያዘጋጀን ሰብሰብ አድርገን ሰው ብየፈጠርን ማለት ነው። ቤተሰቡን መሰብሰብ ስራችን ነው። ተሰብስበን አብረን መጫወት ጥሩ ጊዜ ማሳለፍ ደስ የሚል ነው። እንግዲህ ውሃው እየፈላ ነው። ውሃው ጋር እንሂድና እናቶች ማዘርም አለች እህታችንም አለች እሷም ቤተሰብ አሉ አንድ ላይ ከዛ ጀምሮ አይደል? እስኪ ይታይ ጡንቻ ይታይ አለኝ አቁማሪ ያቅተኛል። እሺ ቴቴ፣ እንግዲህ ሁላችንም አሁን መተናል እዚህ ጋር። በመጀመሪያ ግን አንድ ጥያቄ መጠየቅ ፈልጋለሁ። ያጥሮፋት ስማሽ ምን ማለት ነው? ያጥሮፋት ስማሽ ማለት እኛም ሳንሰማ ማንንም ሳይሰማ ወፋም ሳሰማ ወልደሽ ወለደችን እንድንሰማ ተቀምጡ እንዲቀልልሽ ቀላሉ እንዲወለድ ሳንሰማ ወለደች እኮ ብለን እንድንሰማ ያጥሮፋት ስማሽ። ገንፎ አሁን ለምንድን ነው ከመወለድ በፊት የሚሰራው? ደንቡ ነው ይሄ የማርያም ወጉ ነው። አንቺ ከመወለድ በፊት ልምድ ነው። መጀመሪያ ነው ሳትወልጂ ነው የምትመረቂበት። ትመረቂያለሽ። አሁን እናገፋ ማለት ነው። ማን ጉልበተኛ እንደሆነ እናያለን ማለት ነው። ዛሬ ሴቶች ይፈተናሉ።
يا لباج مشات بفيتو سمرو تدارن ستو بفكرة تمرو باركون بفري عينن بايناتشن كيزي ودرسل يسعي الليتاتشن يا لباج مشات بفيتو سمرو تدارن ستو بفكرة تمرو باركون بفري عينن بايناتشن كيزي ودرسل يسعي الليتاتشن تو مستر كرمان بليلنا ولجنسي ستان من النكفل وكدوسون قيتا قيتا جن يملكي سوى للتا يعترف عتسماش عتسماش دنجل تقربش يعترف عتسماش عتسماش يا لباج نشاط بفيتو سمرو تدارن ستو بفكرة تمرو باركون بفري عينن بايناتشن قيزي ودرسل يسعين بيتاتشن ولدتشن النسمة آمين أما بران تقرابش آمين ناتي ولادي تأملك السوعة تقرابش آمين آمين يا طرفة تسمش تسمش دنجل تقرابش يا طرفة تسمش تسمش آمين. يا طرفة تسمش تسمش دنجل تقربش بأمن ما مسكنه إغزابير يكفرلي آمين تيد بأمن ما مسكنه ونا تدرناتونش هلو نمهلو نمي فنسقهم بمولو أزاقاش تشلين نجدي لازي سلاوك عشو بأمن ما مسكنه إغزابير يكفرلي آمين هلا تشون دمو سلمت عشو بأمن ما مسكنه عشو نجدي هون دمو وندو تشون النامتانا ወንዶች ጋር ያለንን ፕሮግራማችን እንቀጥላለን ማለት ነው አብራችሁን ቆዩ እሺ ተመልካቾቻችን ያው እንግዲህ ከፕሮግራማችን በኋላ ወንዶችን ደግሞ ሰብሰብ አድርገን ተመልሰንላችኋል ወንዶቻችን እንኳን ደህና መጣችሁ እንኳን ደህና ቆዩ መጀመሪያ ግን ገንፎ አብይ ወንዶላ መጀመሪያ እዛ እዮባ እንኳን አይተዋል ያንስ ሰላም ለበራችሁ እሺ በጣም በጣም እየከፈይ ነው ዝም ብዬ መግባት እንደ እንግዳ እንድቅርስ ብዬ መግባት አልፈልግም እንዲናችሁልኝ ሰላም ናችሁ እግዚአብሔር ይመስገናለን በጣም ጠፍተናል ብዙ ጊዜ ሆነ ከለቀቀን እንግዲህ ያገራችን ላይ ተፈጠሩት ብዙ ነገሮች አሉ ከዛም አቋያላቸው በጣም ናፍቆኛል እንዲናችሁ ስራ ቢዚ ስላደረገው ነው ዛሬ ራሱ እንግዲህ ከምን ነው ከካሜራ ጀርባ ዮ ፒክቸርስ እንግዲህ ፕሮግራሙን ያደመቀልን ይቀርጻልን ሙሉ ፕሮዳክሽኑን እየሰራልን ያለው እሱ ነው ባይዘወይ በጣም ጎበዝ ካሜራማን ነው እግዚአብሔር እድሜና ጤና ከሙያ ጋር ይስጥ። አይ እንደዛ ለምትለዋለህ ለምን እንደዛ ያበረከታል ነው እንደዛ ተብሎ ያ ጥሮፍ አትስማ። አይ ያ ጥሮፍ ነው አይሻለም? አዎ አይ ስራህን ያ ጥሮፍ አትስማ ማለት ይስሙ ይጣውቅ በቃ እሺ ለምን ፕሮግራም ለልደት ላ ጥሮፍ ለውሻ ለውሻው ለምኖፍ ለምኖፍ ማንኛው ፕሮግራሞችን አላላችሁ ምንድነው ማሪ ያዘጋጀሽ ምንድነው እስቲ ምንድነው ግለጫለሽ አዎ የሚበላ ነገር እንዳይመስላችሁ አንድ ጫወታ ይዤላችሁ መጥቻለሁ ያው የሚጠጣ ነገር ነው አንዴ ቆይ ቢያንስ አልጨበጥኩችሁም እኮ ተመልካቾች እኔ እኮ ቢያንስ ሰላም አልጨበጥኩችሁም ሰላም አልጨበጥኩችሁ ነው አላ ምን ተፈጠረ ነው ጨበጣችሁ
እሺ ወደ ጨዋታችን ወደ ጨዋታችን ቀላል ነገርሽ ነው የሚያመጣሽው? አዎ በቃ በጣም ቀላል ነገር ነው። እዚህ ውስጥ ያለውን እንግዲህ ማየት ፈልጋለሁ። እኔ አቋለሁ ያወቀሽ እኔ አቋለሁ እኔ አቋለሁ ያው ሰንኮሎ ስታሰብ ስታዘጋጅ አየሁት ነገር ተባባሪ አዘጋጅ ነበር። እስቲ እሺ ምንድነው ልስ ይከፈት ይከፈት ነው ስለ ከስሬ ጋር ያለው ነው ካሜራ ነው ስለምፈይ እንዴ ቡካካ ምንም ነገር አያት ይከፈት ይከፈት አፉ ላይ እንትኑ ማለት ነው ስፖርት ያሰራው እየተሰጋጀ እየተለማመደ አሁን እዚህ ጋር አህ ሶስት ጡጦ አለላችሁ በቁጥራችሁ ልክ ነው። ይሄንን ቀድሞ ጣጥቶ ይጨረሰ አሸናፊ ይሆናል ማለት ነው። ከዛስ ቢዶ ሲሉ ነው ቢያንስ ወጣት ብታረጋግልኝ ምን ችግር አለ? ተወደደ ተወደደ እንጂ አሪፍ ነበር ግን ይብር ልንተባሉ አህ እንደዚህ አይደል እንጂ አይነገርም ስጦታ በልጅነታችሁ ያደረጋችሁት ነገር ነው ተጨነቁ? ጀምሩ እኩል ጀምሩ አይቻለም። ኧረ በቃ ዋ አንተ እንዴት ይመቻል እናት ከዚህ በኋላ ውሃ እንደዚህ እንጠጣው። ቆይ አንተ ምንድነው ተጨነቀው? በጥፋት አማረ ሶሩ ጀምሩ ምንድነው በጥፋት አማረ ታው እሺ ተው በቃ አሁን በስርዓት ጀምሩ። ልጅነታችሁን አስታውሱ በዛው። አረጋሽ ነው ማለት እንዴ ተቆላ ነው እ እ ምክክሩ ላይ ማርያም ነው ሳፍቷል ምንድነው ይሰማው? አትገፉ አያልቅም። አረ እባካችሁ ማርያም ጠጡ ማርያም አበቀ ማርያም አበቀ አንጠጡ ማርያም በልቹ ምን ሙሉ ማማይን ይጠቃዋላ እነዚህ ፋራዎች ይታገላሉ። ሚሪንዳ አዲስ ተሸንፎ መጥፋት አላቆመም። ሲመጭ አዲስ ተሸንፎ መጥፋት አላቆመም። አንተ እንዲጠባ አርፍቶት ምትኛ እንዲህ
أنت سيتم تطنو؟ أنت؟ أنت سولو لك مهاري مهاري أنت ملكت لي يو أنت سولو لك بوچوك أصالي أنت بوچوك أصالي أنت بوچوك أصالي بلا بشرة هاي بقى قالوا قالوا يقتل لك كما ترى ولا مين قتله قال اديس انا كل فلك الناس بيالو اتاكلنا مراسي دي تصفى بتاك قدروا كبيرا ما وصل له اي متشني تمك سوشيال ما انا مش مرش امشي ما انا شيء اسمعي جمرني انت ترى الناس يسالك انت ترى الناس بتوصل ماشي ماشي ماري ماري أهود إنكدي دانيوش تامر تروشي فردو ما نشان نفوا يوريس ما نشان إنكدي بدانيوش مس مسارات عشان نافي أبيلو لا متنا ما نعرفه أبيلو بكنا هتو ما عندنا يوم أجبر برهان يتو تونش أب جمتة نيتة تهو እሺ እንግዲህ አሁን ሽልማታችን የምንለው ያው በቀጣይ አንድ ፕሮግራም ይኖረናል በቀጣይ ፕሮግራም ላይ የገንፎ መስራት ውድድር ነው የምንሰራውና ያንን የገንፎ መስራት ውድድር ያሁን አሸናፊ ያንን ውድድር አይሳተፍም ማለት ነው ከዛ ውድድር ነፃ ይሆናል አይሳተፋለሁ አይ ሳተፋለሁ ነው በፍቃደኝነት ሳተፈልክ መስራት ተፈልጋለህ ገንፎ ولكن يجب ان يكون هناك من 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 እንግዲ ለዛ የነበረ ፕሮግራም ይሄን ይመስል ነበር እናንተም በኮሜንት እየገባችሁ ያጥሮፋትስ ማሽያላችሁ ውዳ ባለጉቴ በሰላም እንድትገላገል እንድትመርቋት ግብዣይ ነው አብራችሁ ስለቆያችሁ ታውና እናመሰግናለን በቀጣይ ቪዲዮዎች ፕሮግራሞች እንገናኛለን ወዳጆቻችን በጣም ዩ ፒክቸርስ እና አቤል ዲዛይንን በልብስ ያሳመረናልና በካሜራ የተባበረን በጣም እናመሰግናለን በድጋሚ እናንተም አመሰግናለሁ እኛ ቤት ፍቅር ነን ካስ ጥጦስ ችግር የለም ወሰዶ ነው ጥጦ ችግር የለም ወሰዶ አይዞበይ ይሄ ፕሮግራም ከኛ ቤት ውስጥ አልወጣ የለብስ ፕሮግራም የዲኮር ፕሮግራም የካሜራ ሁሉም ነገር ከኛ እጅ አልወጣ ኤዲቲንግ ሁሉም ነገር ከኛ እጅ አልወጣ እግዚአብሔር ይመስገን አቢላ አላህም ስለፈልገው ነገር ካለ በዚህ አጋጣሚ በጣም ቃል እንኳን ለዚህ አበቃሽ በሰላም ተገላግለሽ ለማየት ያብቃን አሜን በተረፈ ያው ያጥሮፋት ተስማሽ ነው የሚባለው አይደል ይሄንን ቃል ያው እኔ ዛሬ ነው ማቀው ከዚህ በፊት አላቀውም ነበር በተረፈ እንግዲህ ሰላም ተገላግለን በሰላም ተገላግለን እንደናት እንድንጫወት ልጁን እንድንጫወት ልጁን ይዘን ደሞ ለተመልካቾች እንድናሳይ እግዚአብሔር ያብቃል አሜን በተረፈ እንግዲህ እናመሰግናለን ሰላም ነው